ጤናስጥልኝ እንደምናመሻችሁ ዜናዎቹን የማሰማችሁ ቆንጂታዬ ነኝ። የፌደራሉ መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የወንጀል ችሎት አቃቤ ሕግ በእስክንድር ነጋ ላይ በ15 ቀናት ውስጥ ክስ እንዲመሰረት ትዕዛዝ ሰጥቷል። የነ አቶ እስክንድርን የዋስትና ጥያቄም ውድቅ አድርጓል። መለስካቸው ማህ ከአዲስ አበባ ዝርዝሩን ይዟል። ፌደራል አቃቤ ሕግ በትራንትና ወለት በባልደራስ ለእውነተኛ ዲሞክራሲ አማራራ ባላት አቶ እስክንድር ነጋ፣ አቶ ስንታየው ሸኮልና ወይዘሮ ቀለብ ስዩም ላይ የቆጠራቸውን የቅዳሜ ምርመራ ምስክሮችን አስተምቶ ስለጨረሰ በ15 ቀን ውስጥ መደበኛ ክስ እንዲመሰረት ትዕዛዝ ሰጥቷል። ፍርድ ቤቱ ትዕዛዝ የሰጠው አቃቤ ሕግ አስቀድሞ ባቀረበው ጥያቄ መሰረት ነው። ተጠርጣሪዎቹ አቶ እስክንድር ነጋ በበኩላቸው የዋስ መብታቸው እንዲከበርላቸው ፍርድ ቤቱን ጠይቀዋል። ይሁንና አቃቤ ሕግ በተጠረጠሩበት ወንጀል ጥፋተኛነታቸው ከተረጋገጠ ከ15 ዓመት በላይ ሊያስቀጣቸው የሚችል ስለሆነ ጥያቄያቸው በሕግ መሰረት ተቀባይነት የለውም ሲል ተቃውሟል። ፍርድ ቤቱ የሁለቱንም ወገን ክርክር አዳምጦ የእናቶ እስክንድርን የዋስ መብት ጥያቄ ውድቅ አድርጎታል። እናቶ እስክንድር ነጋ ቀደም ሲል የተጠረጠሩበት ወንጀል ዘር ከማጥፋት ወንጀል ጋር የተቀራረበ ስለሆነ ጉዳዩ መታየት የሚገባው በዓለም አቀፍ ሕግ መሰረት በግልጽ ችሎት መሆን እንዳለበት በመከራከር ችሎቱን እንደማይከታተሉ ገልጸው ጠበቆቻቸው ማሰናበታቸው ይታወቃል። መንግስትም ተከላካይ ጠበቃ እንዲያቆምላቸው ፍርድ ቤቱ ትዕዛዝ ቢሰጥም እንደማይቀበሉ በመግለጻቸው አለ ጠበቃ ችሎት እየቀረቡ መሆናቸው አይዘነጋም። መለስካቸው አመሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ